מריה רייכה נולדה בגרמניה בשנת 1903. ማሪያ ራይኬ በ1903 በጀርመን ተወለደች። ማሪያ ራይኬ በ1903 በጀርመን ተወለደች። ማሪያ ራይኬ በ1903 በጀርመን ተወለደች። היא התעניינה במתמטיקה ובשפות. እሷ በሂሳብና ቋንቋዎች ተፈላጊ ነበረች። እሷ በሂሳብና ቋንቋዎች ተፈላጊ ነበረች። እሷ በሂሳብና ቋንቋዎች ተፈላጊ ነበረች። היא למדה מתמטיקה באוניברסיטה. እሷ በዩኒቨርሲቲ ሂሳብ ተማረች። እሷ በዩኒቨርሲቲ ሂሳብ ተማረች። እሷ በዩኒቨርሲቲ ሂሳብ ተማረች። היא גם למדה גיאוגרפיה ופיזיקה. እሷ ጂኦግራፊና ፊዚክስን ተማረች። እሷ ጂኦግራፊና ፊዚክስን ተማረች። እሷ ጂኦግራፊና ፊዚክስን ተማረች። היא הפכה למורה. እሷ መምህር ሆነች። እሷ መምህር ሆነች። እሷ መምህር ሆነች። היא עברה לפרו בשנות ה-30. እሷ በ1930ዎቹ ወደ ፔሩ ተዛወረች። እሷ በ1930ዎቹ ወደ ፔሩ ተዛወረች። እሷ በ1930ዎቹ ወደ ፔሩ ተዛወረች። היא עבדה כמורה פרטית בפרו. እሷ በፔሩ እንደ አስተማሪ ሰራች። እሷ በፔሩ እንደ አስተማሪ ሰራች። እሷ በፔሩ እንደ አስተማሪ ሰራች። היא למדה שם ספרדית. እሷ በዚያ ስፓኒሽ ተማረች። እሷ በዚያ ስፓኒሽ ተማረች። እሷ በዚያ ስፓኒሽ ተማረች። היא התעניינה בתרבות הפרואנית. እሷ በፔሩ ባህል ተፈላጊ ሆነች። እሷ በፔሩ ባህል ተፈላጊ ሆነች። እሷ በፔሩ ባህል ተፈላጊ ሆነች። היא פגשה היסטוריון אמריקאי בשם פול קוסוק. እሷ ፖል ኮሶክ የተባለ አሜሪካዊ ታሪክ ምሁር አገኘች። እሷ ፖል ኮሶክ የተባለ አሜሪካዊ ታሪክ ምሁር አገኘች። እሷ ፖል ኮሶክ የተባለ አሜሪካዊ ታሪክ ምሁር አገኘች። פול קוסוק חקר את קווי נסקה. ፖል ኮሶክ የናስካ መስመሮችን አጠና። ፖል ኮሶክ የናስካ መስመሮችን አጠና። ፖል ኮሶክ የናስካ መስመሮችን አጠና። מריה רייכה התחילה לעזור לו. ማሪያ ራይኬ እሱን መርዳት ጀመረች። ማሪያ ራይኬ እሱን መርዳት ጀመረች። ማሪያ ራይኬ እሱን መርዳት ጀመረች። היא נסעה למדבר נסקה. እሷ ወደ ናስካ በረሃ ተጓዘች። እሷ ወደ ናስካ በረሃ ተጓዘች። እሷ ወደ ናስካ በረሃ ተጓዘች። היא ראתה קווים ענקיים על הקרקע. እሷ በመሬት ላይ ግዙፍ መስመሮችን አየች። እሷ በመሬት ላይ ግዙፍ መስመሮችን አየች። እሷ በመሬት ላይ ግዙፍ መስመሮችን አየች። היא הוקסמה מהם. እሷ በእነሱ ተማረከች። እሷ በእነሱ ተማረከች። እሷ በእነሱ ተማረከች። היא האמינה שהקווים חשובים. እሷ መስመሮቹ አስፈላጊ ናቸው ብላ አመነች። እሷ መስመሮቹ አስፈላጊ ናቸው ብላ አመነች። እሷ መስመሮቹ አስፈላጊ ናቸው ብላ አመነች። היא מדדה רבים מהקווים. እሷ ብዙ መስመሮችን መዘነች። እሷ ብዙ መስመሮችን መዘነች። እሷ ብዙ መስመሮችን መዘነች። היא הלכה מרחקים ארוכים במדבר. እሷ በበረሃው ረጅም ርቀት ተጓዘች። እሷ በበረሃው ረጅም ርቀት ተጓዘች። እሷ በበረሃው ረጅም ርቀት ተጓዘች። מזג האוויר היה חם מאוד. አየሩ በጣም ሞቃት ነበር። አየሩ በጣም ሞቃት ነበር። አየሩ በጣም ሞቃት ነበር። לפעמים היא עבדה לבד.
አንዳንድ ጊዜ እሷ ብቻዋን ትሰራ ነበር። አንዳንድ ጊዜ እሷ ብቻዋን ትሰራ ነበር። አንዳንድ ጊዜ እሷ ብቻዋን ትሰራ ነበር። היא השתמשה בסולמות כדי לראות את הקווים טוב יותר. እሷ መስመሮቹን በተሻለ ለማየት መሰላል ተጠቀመች። እሷ መስመሮቹን በተሻለ ለማየት መሰላል ተጠቀመች። እሷ መስመሮቹን በተሻለ ለማየት መሰላል ተጠቀመች። היא ציירה מפות של קווי נסקה. እሷ የናስካ መስመሮች ካርታዎች ሳለች። እሷ የናስካ መስመሮች ካርታዎች ሳለች። እሷ የናስካ መስመሮች ካርታዎች ሳለች። היא נקטה את המדבר בזהירות. እሷ በረሃውን በጥንቃቄ አጸዳች። እሷ በረሃውን በጥንቃቄ አጸዳች። እሷ በረሃውን በጥንቃቄ አጸዳች። היא הגנה על הקווים מפני נזק. እሷ መስመሮቹን ከጉዳት ጠበቀች። እሷ መስመሮቹን ከጉዳት ጠበቀች። እሷ መስመሮቹን ከጉዳት ጠበቀች። אנשים רבים לא הבינו את עבודתה. ብዙ ሰዎች ስራዋን አልተረዱም። ብዙ ሰዎች ስራዋን አልተረዱም። ብዙ ሰዎች ስራዋን አልተረዱም። כמה אנשים צחקו על הרעיונות שלה. አንዳንድ ሰዎች በሐሳቦቹ ላይ ሳቁ። አንዳንድ ሰዎች በሐሳቦቹ ላይ ሳቁ። አንዳንድ ሰዎች በሐሳቦቹ ላይ ሳቁ። אבל היא המשיכה את המחקר שלה. ግን እሷ ምርምሯን ቀጠለች። ግን እሷ ምርምሯን ቀጠለች። ግን እሷ ምርምሯን ቀጠለች። היא הוציאה כמעט את כל כספה על הפרויקט. እሷ ሁሉንም ገንዘቧን በፕሮጀክቱ ላይ አዋለች። እሷ ሁሉንም ገንዘቧን በፕሮጀክቱ ላይ አዋለች። እሷ ሁሉንም ገንዘቧን በፕሮጀክቱ ላይ አዋለች። היא חיה בפשטות רבה. እሷ በቀላሉ ኖረች። እሷ በቀላሉ ኖረች። እሷ በቀላሉ ኖረች። היא לעתים קרובות ישנה ליד המדבר. እሷ ብዙ ጊዜ በበረሃው አጠገብ ተኛች። እሷ ብዙ ጊዜ በበረሃው አጠገብ ተኛች። እሷ ብዙ ጊዜ በበረሃው አጠገብ ተኛች። היא חקרה צורות של חיות בקווים. እሷ በመስመሮቹ ውስጥ የእንስሳት ቅርጾችን አጠናች። እሷ በመስመሮቹ ውስጥ የእንስሳት ቅርጾችን አጠናች። እሷ በመስመሮቹ ውስጥ የእንስሳት ቅርጾችን አጠናች። היא גם חקרה צורות של ציפורים. እሷ የወፎችን ምስሎችም አጠናች። እሷ የወፎችን ምስሎችም አጠናች። እሷ የወፎችን ምስሎችም አጠናች። קו אחד נראה כמו קוף. አንዱ መስመር እንደ ጦጣ ይመስል ነበር። አንዱ መስመር እንደ ጦጣ ይመስል ነበር። አንዱ መስመር እንደ ጦጣ ይመስል ነበር። קו אחר נראה כמו יונק דבש. ሌላው እንደ ሃሚንግ በርድ ይመስል ነበር። ሌላው እንደ ሃሚንግ በርድ ይመስል ነበር። ሌላው እንደ ሃሚንግ በርድ ይመስል ነበር። היא האמינה שחלק מהקווים קשורים לאסטרונומיה. እሷ አንዳንድ መስመሮች ከስነ ፈለክ ጋር ይዛመዳሉ ብላ አመነች። እሷ አንዳንድ መስመሮች ከስነ ፈለክ ጋር ይዛመዳሉ ብላ አመነች። እሷ አንዳንድ መስመሮች ከስነ ፈለክ ጋር ይዛመዳሉ ብላ አመነች። היא כתבה ספרים על קווי נסקה. እሷ ስለ ናስካ መስመሮች መጽሐፍ ጻፈች። እሷ ስለ ናስካ መስመሮች መጽሐፍ ጻፈች። እሷ ስለ ናስካ መስመሮች መጽሐፍ ጻፈች። אנשים ברחבי העולם למדו על הקווים. በዓለም ዙሪያ ያሉ ሰዎች ስለ መስመሮቹ ተማሩ። በዓለም ዙሪያ ያሉ ሰዎች ስለ መስመሮቹ ተማሩ። በዓለም ዙሪያ ያሉ ሰዎች ስለ መስመሮቹ ተማሩ። תיירים התחילו לבקר בנסקה. ቱሪስቶች ናስካን መጎብኘት ጀመሩ። ቱሪስቶች ናስካን መጎብኘት ጀመሩ።
ቱሪስቶች ናዝካን መጎብኘት ጀመሩ። מריה רייכה רצתה לשמור על המדבר. ማርያ ራይኬ በረሃውን ለመጠበቅ ፈለገች። ማርያ ራይኬ በረሃውን ለመጠበቅ ፈለገች። ማርያ ራይኬ በረሃውን ለመጠበቅ ፈለገች። היא הזהירה אנשים לא להרוס את הקווים. እሷ ሰዎችን መስመሮቹን እንዳያጠፉ አስጠነቀቀች። እሷ ሰዎችን መስመሮቹን እንዳያጠፉ አስጠነቀቀች። እሷ ሰዎችን መስመሮቹን እንዳያጠፉ አስጠነቀቀች። היא הפכה למפורסמת בפרו. እሷ በፔሩ ታዋቂ ሆነች። እሷ በፔሩ ታዋቂ ሆነች። እሷ በፔሩ ታዋቂ ሆነች። היא קיבלה פרסים על עבודתה. እሷ ለሥራዋ ሽልማቶችን ተቀበለች። እሷ ለሥራዋ ሽልማቶችን ተቀበለች። እሷ ለሥራዋ ሽልማቶችን ተቀበለች። ממשלת פרו כיבדה אותה. የፔሩ መንግሥት እሷን አከበራት። የፔሩ መንግሥት እሷን አከበራት። የፔሩ መንግሥት እሷን አከበራት። היא הפכה לאזרחית פרואנית. እሷ የፔሩ ዜጋ ሆነች። እሷ የፔሩ ዜጋ ሆነች። እሷ የፔሩ ዜጋ ሆነች። היא המשיכה לעבוד בגיל מבוגר. እሷ እስከ እርጅና ድረስ ሥራዋን ቀጠለች። እሷ እስከ እርጅና ድረስ ሥራዋን ቀጠለች። እሷ እስከ እርጅና ድረስ ሥራዋን ቀጠለች። הראייה שלה נחלשה מאוחר יותר. በኋላ የእሷ የዓይን እይታ ደካማ ሆነ። በኋላ የእሷ የዓይን እይታ ደካማ ሆነ። በኋላ የእሷ የዓይን እይታ ደካማ ሆነ። אבל היא עדיין אהבה את קווי נסקה. ግን እሷ አሁንም የናዝካ መስመሮችን ትወድ ነበር። ግን እሷ አሁንም የናዝካ መስመሮችን ትወድ ነበር። ግን እሷ አሁንም የናዝካ መስመሮችን ትወድ ነበር። היא עבדה למען נסקה במשך כ-60 שנה. እሷ ለናዝካ ስለ 60 ዓመታት ሰራች። እሷ ለናዝካ ስለ 60 ዓመታት ሰራች። እሷ ለናዝካ ስለ 60 ዓመታት ሰራች። אנשים קראו לה גברת הקווים. ሰዎች እሷን የመስመሮቹ መቤት ብለው ጠሯት። ሰዎች እሷን የመስመሮቹ መቤት ብለው ጠሯት። ሰዎች እሷን የመስመሮቹ መቤት ብለው ጠሯት። מריה רייכה נפטרה בשנת 1998. ማርያ ራይኬ በ1998 ሞተች። ማርያ ራይኬ በ1998 ሞተች። ማርያ ራይኬ በ1998 ሞተች። היא הייתה בת 95. እሷ 95 ዓመት ዕድሜ ነበራት። እሷ 95 ዓመት ዕድሜ ነበራት። እሷ 95 ዓመት ዕድሜ ነበራት። עבודתה עזרה להגן על קווי נסקה לנצח. ሥራዋ የናዝካ መስመሮችን ለዘላለም ለመጠበቅ ረዳ። ሥራዋ የናዝካ መስመሮችን ለዘላለም ለመጠበቅ ረዳ። ሥራዋ የናዝካ መስመሮችን ለዘላለም ለመጠበቅ ረዳ።